ከሞተች ቆይቷል ከሞተች ቆይቷል ብዙ ዘመን ሆኗል ብዙ ነበር ጊዜው ግን ፎቶግራፉ አለ ደብዳቤውም አለ በጠጉራ ጉንጉን የተቀለለችው ምን ቀጠሮ ነው የቀን ጉድሉ የቀን ጥቁር መጥፎ አበባ ሄድኩዬ እዛ አበባ አልጠፋም በመቃብሯ ውስጥ አበባ ተኝቷል ስሜቴ ፈነዳ ገላዬን በተነው ነፍሴን ነቀነቃት እንባይ ወረደ ጉንጭን አረጠበው ለተረሳ ነገር እንዴት ያለቅሳል ሰው ለተረሳ ነገር ምን ጊዜው ቢረዝም የዚህ ዓለም ጣጣ ያንከራተተኝ የዚህ ዓለም ስቃይ እየቦረቦረኝ ሲጨንቀኝ ሰውነት ፍቅሬ ይሁን ያንቺ የኔ መቃብር ቤት ህይወት ነዶ ጠፍቶ ሞት ፍምን ሲያዳፍን ያን ጨለማ ጓዳ ሄጄ ልተኛበት ይመስላል ዘላለም ሰው ሰውን ሲወዱት አይኑን ሲያዩት ይመስላል ዘላለም አድማስ ምጥቀት አልፎ ምጥቀት ጠፈር አልፎ ጠፈር ይመስላል ዘላለም ሰው ባካል የሚኖር ድሮ አውቀዋለሁ ተረድቼዋለሁ ፀሐይ ጥቁር ስትሆን ቀን ቀንን ሲያጠላው ሌት ሌትን ሲሸፍን እረስቼው እንደው እንዴት አንቺ ልርሳ ነፍሴ አብሯት የሚኖር የፍቅርሽ ጠባሳ ፍቅርሽና ፍቅሬ የተወሳሰበው አልበጠሳለኝ ብስበው ባስበው ማን ነበር እንደዚህ ብሎ የገጠመው ይመስላል ዘላለም አንቺ የኔም ቤት ብያት የነበረ አንተ የኔ ጌታ ብላኝ የነበረ አንቺ የኔም ቤት ይመስላል ዘላለም እንባይ ወረደ ልቤን አቃጠለው ልቤ ተነደለ የሰቀቀን እሳት አካሊን ሲያነደው ደሜ ገነፈለ የደም ጥቁር እንባ ቆዳ የሚያሳስር መንፈስ የሚያባባ አልቀሰቀሳት ቡዳ ሷን አይበላም ቢስሷን አያይም አልቀሰቀሳትም በነፍሴ ተጉዤ አጠይቃታለሁ አውቃለሁ በመቃብሯ ውስጥ ጢስ እንጨት ይጨሳል ከርቤ ብርጉድ እጣን መቃብሯ ሽቱ ጣፋጭ መዓዛ አለው አጥንቷ ታቦቱ መቅደስ ቤተልሔም ቅኔ ማህሌቷ እጣኑ ይጨሳል ይታጠናል ቤቷ ፍቅሬ ሙሽራዬ እመቤቴ ፍቅሬ ያለም አለኝታዬ እመቤቴ ፍቅሬ ያለም አለኝታዬ አቴቴዋ ይታጠናል ልዩ መዓዛ አላት በመቃብሯ ውስጥ ጢስ እንጨት ይጨሳል በመቃብሯ ውስጥ አበባ ተኝቷል ፍቅሬ እመቤቴ ፍቅሬ ፍቅሬ አለኝታዬ እንባዬ ወረደ እንግዲህ ይበቃል ይቅር ይብቃ በድካም መድከም በሐሳብ አለ ባዘን ሐዘን አመሰግናለሁ ገብረ ክርስቶስ ደስታ የፍቅር ግጥም